ታዲያስ አዲስ የምታደምጡ ታዲያስ አዲስ ነው በያላችሁበት ጥሩ ጊዜ ነው የምንመኘው ተወዳጁ አቀንቃኝ ታደለ ገመቹ ጋር ደውል አርግ ያለው አዲስ ነጠላ ዜማው ተወዶለታል ሰኚ ለንጫ ይሰኛል እንኳን አደረሰ ንባባል እስኪ ታዴ እንኳን አደረሰ እንኳን አብራ አደረሰ ንፍሻ ገመች ሰላም ነው ሁሉ ሰላም እንዴት ነህ ባል እንዴት አለፈ ባል አሪፍ ነው ትንሽ ያደክማል ከተቃለ ሪቺንግ ስካፌ ስላለ ያደክማልና በጊዜ ገባው ደሞ ያው ታቃለ እስኪ የቀን ውሎ ሆነ አስመስግብ እስኪ የቀን ውሎ ያው ጧት ወደ ሰብሰብ ብለን አርምና ከብረው ሬቻ ያው ምስጋና ጊዜ ስለሆነ ብዙም እንትን ወደዛ ይሄድ እድል አላገኘውም እኔ ሌቶኝ ስለተነሳው ትላንት ማታም ስቼ ነበር በስራ ምክንያት እና ያው ድባቡን ማየት ስላለብኝ በጣም ይያየው በጣም ደስ ይላል ከዛ በኋላ እንግዲህ ከጓደኞቼ ጋር ወደምናሳልፍበት ቦታ ነው ኦ የነገ ፕሮግራምህስ የነገ ፕሮግራም ያው ራስዴ ነው እዛ ቢሾፍቱ ነው ግን ማታ ደግሞ እንደገና ሌላ ስቱዲዮ ፍራ ስላለኝ ምድርስ አይመስለኝ መንገዱ ስለሚዘጋጋ ከቤተሰብ ጋር ነው ያለው በተከባይ ማከብረው ነገን ኦ ስቱዲዮ ስራ ማለት አዲስ ነጠላ ዜማ በጣም ተወዷል ሌላም አለ አልበምም አለ ማለት ነው አዎ አልበም ኦልሞስት ማስተር ወደ ማረግ ይሄድን ነውና ይሄ ካልበማችን ላይ አንዱ ነው ለቅምሻ ለነ ያው ለወዳጁ ፍላድማቾች ትንሽ ጠፋ ብለን ስለነበረ በዛ አይነት መልኩ እንጠና ካልበማችን አንድ ነው የሚከተለው እንግዲህ አልበም ነው ሴፍሽ ሰኚ ለንጫ ያድናቂዎችን አቀባብ እንዴት አገኘው በጣም ደስ ይላል ያው የለፋንበት ስራ ነው ብዙ ጊዜ ነው እንግዲህ ካልኩ አልበሙ ከመስራት ጋር ተያይዞ ለአልበሜ ያዘጋጀሁት ስራ ነው ግን ቀደም ብለን እንደ ማስታወቂያ እንጠቀምበት ብዬ ነው እንትን ያረፈልክ ነው በጣም የሚገርም ሁኔታ ሰው ወዶታል እንግዲህ ስለወደዱት በጣም አመሰግናለሁ ሪትሙም ሞቅ ያለ ነው በጣም እና ለሁሉም የሚሆን አይነት ስለሆነ ሰው ወዶታል የሚልታል እንግዲህ ማየው ነገር በጣም እንደተወደደ ነው እንደስ ብሎኛል ግጥሙ የማን ነው ዜማው ሙዚቃ ቀነብሩ ግጥሙ እኔና ኢቲካ የሚባል ጓደኛ አለኝ ሳይ ወንድም ነው ለሁለት ነው ግጥሙን የሰራ ነው ዜማውን እኔ ነኝ የሰራሁት ከባህል ትንሽ የጨመርኩበት አለ ቅንብሩን አንተን ነው አቡስ የሚባል አዳማ የሚኖር ልጅ እሱ አሬንጅ ያደረገው እንግዲህ ብዙ ሙዚቀኞች ተሳትፈውበታል በሙሉ ባንድ የሰራ ነው ማስተሪንግ ደግሞ አበጋዙ ነው የሰራው ዋው በጣም ድምቅ ያለ ሙልት ያለ ስራ ነው ብዙዎች ያው እንግዲህ ወደውታል እንደውም የዘንድሮን ሬቻ የሚያስታውስ በአሉን በቃ ታይሚንግ ይባላል እኮ በእግር ኳስ አዎ አጠባበቅ ላይ በጣም ፐርፌክት አጠቃቀም ታገኛለን አጠቃቀም ላይ አጠቃቀም ካላወቅ እኮ ዋጋ የለም ዋናው በጣም ጊዜውን አዎ ጊዜው ላይ ታዲያ በጣም በትራይዝ ነው በደንብ ባክጂ በዚህ ጊዜ ያስፈልጋል ብዬ ነው አስቤ ባደረኩት መልክ ተሳካልኝ እግዚአብሔር ይመስገን ያው እግዚአብሔርም ወገስ ሆኗል እውነት ነው ያለ እግዚአብሔር ፍቃድ የሚሆን ነገር የለም አይዲ እንዴት ነች? አይዱ ደህና ነች። ልጆች ደህና ናቸው። ምክንያቱም ብዙ ጊዜ እርግጥ ለቃለ ምልልስ ያሰብናቸው ሰፊ ጊዜያቶች አሉ። ታደለ በጣም ቤተሰብህን አክባሪ ጥሩ አባት በነገራችን ላይ እንግዲህ ባለፈው ምናልባት በደስታ ቀን አይወራም እንጂ እንግዲህ ወላጅ አባትን በማጣትህ በዚያ አጋጣሚ እንግዲህ እኔም ሀዘኔን ለመግለጽ ነው እንደበረታ ተስፋ አደርጋለሁ። በጣም ወደ ስራችን እየተመለስን በደንብ እንደ እግዚአብሔር ፍቃድ እግዚአብሔር የፈቀደውን ያደርገው እንዳልከው ያው ከቤተሰብ ሰው ነኝ እኔ ብቻ አይደለሁም አንተም ከቤተሰብ ሰው ነህ ነጎሲሽን ሮባ እና ጓደኞች በሙሉ የቤተሰብ ሰዎች ናቸው ጎሳዬ እንኳን ቶ አሁን ጎሳዬ ነው አዎ እንዴት ስማ ጎሳዬ ከቤት ካለመውጣቱ የተነሳ ፍታላል ሰማህም እንዴ አሰማ ከቤት ካለመውጣቱ የተነሳ ቫይታሚን ዲ ታዞለት ማለት በፀሐይ ብርሃን ነው ቫይታሚን ዲ የምታገኘው እና ዲውን ራሱ በኪኒን ነው የሚወስደው አሁን ጋያት ቆየዴ ጣጣ ያይ ፀሐይ እንኳን እንዳይነካው ቫይታሚን ዲ ቢታዘዝለት እሱን በኪኒን ነው ተብሎ እነ ትንሳኤ ሲፈትሉ ነው የሰማውትና የጎሳዬ ይለያል ግድ የለም እንዳጣጣለ ራስንጃ እዛው ምናልባት አይዳ በጣም ወደ ኢትዮጵያ ቴሌቪዥን ዜና በማንበብ በጣም ትታወቃለች ትውቁ እንዴት እንደሆነ ልትገን ይችላል ታዲያ እንዴ ማለት በቃ እሷ መጀመሪያ በደንብ አስተውል አላስተውስ መጀመሪያ እኔ ወይ መጀመሪያ አልበሜ ወጥቶ አንድ ሳምንት ነው ገና ልክ አሁን ልክ ሲንግሉ ላይ እንደምናወራው አልበሜ እንደወጣ ቡም ማለት የመጀመሪያ አልበሜ ነው እነሱ ልክ እኔ አልበሜ ወጥቶ በሳምንቱ ኢትዮጵያ ቴሌቪዥን ላይ እንትን ተቀጠሩ የመዝናኛ ፕሮግራም ላይ ማስተዋወቅ እሺ ከዛ ቴሌቪዥን አንድ ቦታ እያየሁ ነበር አየኋት በጣም እንዴት ነው
አንድ ጓደኛም ነበረች ሁለት ለሁለት ነው የሚሰሩት በቃ አይኔ አይዱ ላይ ነው ያረፈው እና በቃ እንጂ ለት ቆንጆ ልጅ ናት ምናምን ብዬ አወራ በሁለተኛው ሳምንት እኛ ፊልድ ወጣን ከሐረርጌ እንትን በድርቅ ምናምን አላልነበረም የሆነ ጊዜ ትንሽ ችግር ነበርና ከሐረርጌ ተብለው እዛ የሰፈሩ ነበር ወደ ኤሌባቦር በደሌ እና ጨዋቃ የሚባል ቦታ ላይ የሰፈሩ ሰዎች ጋር ሄደን መዝናኛ ፕሮግራም ለመስራት ከሰፈሩ አንድ ስድስት ወር ምናምን ከሆናቸው በኋላ እሱን እንድናዝናና ከኦሮሚያ ባንድ ጋር ሄድን። ስንሄድ እሷን የመጀመሪያ በቃ እንትኗ ነው ፊልድ ስቶታ ነው ገብታ በሁለተኛው ሳምንት ማለት ነው ስመኝ የምትባል ጋዜጠኛ ታውቃታለህ? አውቃታለሁ ስመኛው። አዎ እሷ ደግሞ በጣም የኔ ወዳጅ ናት። ላይክ ቤተሰብ ቤተሰብ ናት። እሷ የምታስተዋወቀች በአጋጣሚ እኔ እንግዲህ ማንኛውን ነገር ይዤላለሁ ወዳታለሁ ብለህ ነግራት ነው ለስመኝ ወይንስ እንዲሁ በአጋጣሚ? እሷም ነበረች ስመኝ ምዛ ስራ ላይ ነበረችና ከእሷ ጋር ነው የሚግባቡት ችል እጅ በጣም ደስ ትላለች አልኳት። እዛ አስተዋወቀችን አጋጣሚ። ከዛ ትውውቁ ያን ይጀምራል ማለት ነው። ከዛ በደሌ ነው የተዋወቅ ነው ማለት ነው። በደሌ የሚባል ከተማ እዛ ተዋወቅን፣ ስልክ ተለዋወቅን። ከዛ በኋላ እዚህ ከመጣን መደዋወር ጀመር ማለት ነው። ደውላለሁ፣ እናወራለን። ከዛ ስደውል ደግሞ አታነሳም። ብዙ ጊዜ ስልክ ባለማንሳት ከአለም ታውቃለህ። ከዛ ቀስ እያልክ ሁ ሙዚቀኛ ነኝ ቀስ እያልኩ ገባው እየተግባባን መጣ። እግዚአብሔር ፈቃዱ ደግሞ ጓደኝነት ተጀመረ ማለት በዛው። በሰርግ ነው የተጋባችሁት? አዎ ሰርግ ነው የተጋባ ነው። የታደለ ሮባ ሚና ምን ነበር? ታደለ ሮባ ሚና ግን ሰርግ ላይ ምቱ መስፈን ነበር። ሚናው ምንም ሚና አልነበረው። በሰዓቱ ተገኘ ታቀ የለ እንደ ሮባ ሰርግ ላይ ብቻ አያርፍም። እኔ ያው ስለ ላላ ሌት ሆኗል ላላ እንዴ እኔ ሚዜ አድርጌው ሰው ሙሽራው መጥቶ ሚዜ ያረፍዳል። አሁን ስማ ለላላ ልብነት ነገር ከእሱ ጋር ደግሞ ታውቃለህ አሁን አስተካክሏል። አሁንማ ልጆች ቀን ልጆች ደንባው ሳይወድ በግድ ተስተካክሏል። እንደውም አሁን ማርፌድ የጀመረው እኛ ነን ከሮባ። እኛ ደግሞ እያረጀን መጣና ብዙ ጊዜ ከአሁን በፊት እንገናኝ ነበረ። ጂሙን እንደቀጠልክ ነው ወይስ አቁመሃል? አላቆምኩም፣ እሰራለሁ። ጂም ኮቪድ እንኳን ሆኖ ቤት ትሰራ ነበር። እንትን ትሬድሜል ምናምናም ነበረኝና አልተውም። ስፖርት መተው አልችልም። አዲስ አልበም አሁን በቅርብ ይወጣል ተብሎ ይጠበቃል። ታዲያ እንግዲህ እንደ እግዚአብሔር ፈቃድ ብዙ ነገር ጨርሰናል። ከሚክሲንጉ አልቋል። ቲኪ ማስተሪንግ ለማድረግ አንዳንድ የሚስተካከሉ ነገሮች አሉ። በዛ ምክንያት ነው ሁሌት የምንሆነው። ከዛ ፕሮግራም ማድረግ አለብን። ብዙ ጊዜ የለፋበት ነገር ድንገት አውጥተህ ዝሮ ማውጣት አይደለም። ሲስተሙን ታውቃለህ። አሁን ትንሻው ተቀያይሯል። ስለዚህ በደንብ አስበንበት ፕሮግራም አድርገን ለዚህ አልበሙ ምርቃት ምናምን ግን የሚኖሩ ኮሚቴዎች ይኖራሉ። ከእነሱ ጋር በመነጋገር ጊዜውን ወስነን በአጭር ጊዜ ውስጥ ይወጣል ብዬ አስባለሁ። እንደ እግዚአብሔር ፈቃድ ብዙ ጊዜ አቀንቃኝ ሲኮን ይህን ዘፈለ ባለቤቴን የሰራሁት ምናምን የሚባል ነገር አለ። ለአይዳ የሰራህላት ስራ ከአሁን በፊት አለ? ከሌላ በአዲሱስ አልበም አለ? ለአይዱ የሰራሁላት ዘፈን አለኝ። ሶስተኛው የባለፈው አልበሜ ላይ ከእናቴ የሚል ህወስ አይነት ትንሽ ትርጉም ያለው ለእናቴና ለአይዱ የሰራሁት አለ። አሁን ደግሞ በተለየ አዲሱ አልበሜ ላይ የሚገርም እንዴት እንደጠቀኝ አላውቅም፣ በእሷ የዘፈንኩ ዘፈን አለ። አታውቀውም እሱ ዘፈኑ ኦልሞስት ሶስት አመት በላይ ከኔ ጋር ቆይቷል። እቤት ውስጥ አልሰማውም፣ እኔ ውጭ ነው የምሰማው። ሰዎችን ሳሰማ በጣም ይደሰታሉ። ስቲል አይዱ አታውቀውም። ሰርፕራይዝ ላደርጋት ነው አልበሙ ሲወጣ እንድሰማ። እኔም ራሴ ለመስማት በጣም ጓጉቻለሁ። ታዴ እንሰማለን እንዴ? ቁጭ ብለን በደንብ እንገመግማለን። እንዴ ከመውጣቱ በፊት እንደተለመደው እንደ ድሯችን እንገመግማለን። ያው አዲሱ ነጠላ ዜማህን ሞቅ አድርገን ልንጋብዘው ነው ማለት የምትፈልገው ይባላል በስንብት ላይ እና ታደለ ገመቹ አዲስ ነጠላ ዜሙን እነሆ ተጋበዙ እያለ ነው። ምን ማለት ትፈልጋለህ ታዴ? እንግዲህ ዘፈኑ ተወዷል። እንኳን አደረሳችሁ ላለ መላ ሮሞ ህዝቦች ኢሬቻ በዓልን እንኳን አደረሳችሁ ማለት ፈልጋለሁ። እዚህ በቀጣይም ስራችን እንድንሰራ በሀገራችን ሰላም እንዲሆን መልካም ምኞት ትፈልጋለሁ። ሰላም ሲኖር ሁሉ ነገር ይሳካውና እግዚአብሔር ሀገራችን ሰላም ያድርግ። እንግዲህ በሚቀጥለው አልበሜ በጥሩ ሁኔታ ተዘጋጅቻለሁና ጠብቁኝ ይላለሁ። በጥሩ ነገር ያመጣው ይመስለኛል። የተለፋበት ታውቃለህ፣ ዝም ብለን ነቃ የለም ነበር እኛ ጋር። አውቃለሁ ገምች ቅረናል። እንግዲህ እግዚአብሔር ይጨመርበት። በድጋሚ እንኳን አደረሳችሁ፣ ሀገራችን ሰላም ያርግልን። አመሰግናለሁ ሴፍሽ። ያው እንግዲህ እኔም ላንተም ለመላ ቤተሰብም እድሜ ከጤና እመኛለሁ። ዘፈንህን ጋብዣለሁ። መልካም ምሽት፣ መልካም በዓል ብያለሁ ታዴ። ቴንክ ዩ ሴፍሽ። ቴንክ ዩ አመሰግናለሁ። ቴንክ ዩ።